ከኢትዮጵያ መንግስት እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናትና ከህወሓት መሪዎች ጋር ተገናኝተው መነጋገራቸውን የገለጹት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር በፕሪቶሪያው የግጭት ማቆም ስምምነት ዙሪያ በተለይ የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ሰላማዊ ኑሮ መመለስና ከህብረተሰቡ ጋር መቀላቀል የሚሉ ጉዳዮች ላይ መምከራቸውንና ሁለት ዓመት የሞላው ስምምነት አፈጻጸሙ በአፋጣኝ ተግባራዊ መሆን በሚችልበት ጉዳይ ላይ ማተኮራቸውን ገልጸዋል። በፕሪቶሪያው ስምምነት መሰረት ከመከላከያ ሰራዊት ውጪ ያሉ ኃይሎች በተለይ የኤርትራ ሰራዊት በትግራይ ክልል እንዲወጡ የሚለው ነጥብ አሁንም አሳሳቢ መሆኑን ጉዳዩን ከሚመለከተው የአፍሪካ ህብረተሰቦች መስማታቸውንም ጠቅሰዋል። ሀገራቸው ዩናይትድ ስቴትስ በኢትዮጵያ በተለይ በአማራ ያለው ግጭት እንደሚያሳስባት የገለጹት ሃመር በኢትዮጵያ የዩናይትድ ስቴትስ ኤምባሲ የክልሉን ጉዳይ በቅርበት ይከታተለዋል ብለዋል። በቀጠለው ግጭት ምክንያትም ወደ አማራ ክልልና ኦሮሚያ ክልሎች ለመጓዝ አለመቻላቸውን፣ ሆኖም ውይይት መደረግ እንዳለበት ይህም ከካሜራ እይታ ውጭ ሊሆን እንደሚገባው በመግለጫቸው ጠቅሰዋል። ወደ ኢትዮጵያ ባደረግኳቸው ጉዞዎች ሁሉ ትኩረቴ አምባሳደር ማሲንጋ በግንቦት 15 ንግግራቸው ላይ እንደገለጹት በመላው ኢትዮጵያ በአማራም ሆነ በኦሮሚያ የሚካሄደውን ጦርነት ለማስቆም ውይይት ማድረግና በእርግጥም እንደ እድል ሆኖ በትግራይ የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገውን ጥረት ማስቀጠል ነው። በትግራይ ክልል በነበራቸው ጊዜ ከመቀሌ ከተማ ውጪ ያለ የመጠለያ ጣቢያ መጎብኘታቸውን፣ ተፈናቃዮች ያሉበትን አስቸጋሪ ያሉትን ሁኔታ መመልከታቸውንና ሀገራቸው ድጋፍ ማድረግ እንደምትቀጥል፣ ተፈናቃዮችም ወደ ቀያቸው እንዲመለሱ በሁለቱም ወገን ላይ ግፊት ማድረጋቸውን እንደሚቀጥሉበትም ገልጸዋል። በጦርነቱ ምክንያት የተፈናቀሉ ሁሉ በሰላም ወደ ቤታቸው እንዲመለሱ ለማድረግ በትኩረት ሁሉም የስምምነቱ አካላት ሙሉ በሙሉ መተግበራቸውን ለማረጋገጥ፣ በእርግጥ የትጥቅ ማውረድ የማስፈታትና መልሶ የማዋሃድ መርሃ ግብሮችን ማረጋገጥና ዋና ዋና ጉዳዮችን በፖለቲካ ውይይት መፍታት የሚለውን ማረጋገጥ ነው። ዩናይትድ ስቴትስ የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህብረቷን ለመደገፍ ቁርጠኛ ነች። ይህ ከኢትዮጵያ ጋር ያለን አጋርነት አንኳር ጉዳይ ነው። እዚህ በመጡ ጊዜ ሁሉ ከጠቅላይ ሚኒስትር አብይ አህመድ ጋር በሀገሪቱ ሰላም ጉዳይ ዙሪያ እንደሚነጋገሩ ያስታወቁት ማይክ ሃመር የፕሪቶሪያው የግጭት ማቆም ስምምነት በትክክል እንዲተገበር የትግራይ ጊዜያዊ አስተዳደርና የህወሓት ኃላፊዎች ሙሉ ድጋፍ እንዲያደርጉ መጠየቃቸውንና ያንንም እንዳረጋግጡላቸው አስታውቀዋል። ዩናይትድ ስቴትስም ለዚህ ቁርጠኛ መሆኗን ገልጸዋል። በፕሪቶሪያው ስምምነት መሰረት በኢትዮጵያና በኤርትራ መካከል ጦርነት ሊኖር እንደማይገባና የሁለቱ ሀገራት የግዛት ወሰን መከበር እንዳለበት በውይይታቸው ወቅት ማንሳታቸውንም አመልክተዋል። አምባሳደር ሃመር አሜሪካ የሶማሊያን የግዛት አንድነትና ሉዓላዊነት ታከብራለች ብለዋል። ከአሜሪካ አንጻር ኢትዮጵያ በሶማሊያ የአልሸባብን እንቅስቃሴ ለመግታት የምታደርገውን መስዋዕትነት ያስታወሱት ኃላፊው እንዴት ያንን ማስቀጠል አለብን የሚለው ላይ የሚያተኩሩ ስለመሆናቸውም በመግለጫቸው ገልጸዋል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። የኢትዮጵያ ኦሎምፒክ ኮሚቴና አመራሮቹ ላይ ክስ ያቀረቡት አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እንዲሁም የኢትዮጵያ ቴኒስ ፌዴሬሽን ሲሆኑ ከከሳሽ ጠበቆች አንዱ የሆኑት የህግ አማካሪና ጠበቃ ጳውሎስ ተሰማ ናቸው። ከደንቦቹ ከህጎቹ ውጪ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ መጥራቱ፣ ግንቦት 5 እንዲሁ ደግሞ ሰኔ 4 ደግሞ ውሳኔዎች ማሳለፉ፣ እነዚህም ህገ ወጥ ናቸው። ምክንያቱም የእኛን ደንበኞች ጨምሮ ለሌሎች ፌዴሬሽን ብሔራዊ ፌዴሬሽኖች ጥሪ አልተደረገም። ጥሪው ደግሞ ህግ በሚፈቅደው የጊዜ ገደብ ውስጥ የተቀመጠም አይደለም። ሁለተኛው አብዮታ ደግሞ የፈረንሳይን ጉዞ በተመለከተ ሂውማን ትራፊኪንግ ተሰርቷል የሚል መረጃዎች ደርሶናል። ስፖርቱን የማይመለከታቸው ሰዎችም ጭምር በዚህ ተሳትፈዋል። በዚህ ከተሳተፉ ደግሞ የቀጥታ ሂውማን ትራፊኪንግ ውስጥ ይወድቃል። ስለዚህ በፌዴራል መጀመሪያ ደረጃ ፍርድ ቤት ያቀረብነው ክሱ ውስጥ ምን ያህል ሰው ወደ ውጭ ወጣ፣ በኦሎምፒክ ወደ ፈረንሳይ ሀገር፣ ከዛ በኋላስ ደግሞ ምን ያህል ሰው ተመለሰ የሚለው በፍርድ ቤት ትእዛዝ ሲጣራ የዛን ጊዜ ግልጽ ማስረጃ ይገኛል። ይህንን ካጣሩ በኋላ ለኢፌዴሪ ባህልና ስፖርት ሚኒስቴር የአስተዳደር አቤቱታ ማቅረባቸውን የገለጹት ጠበቃው ሚኒስቴር መስሪያ ቤቱ ስልጣኑን በትክክል ባለመጠቀሙና ምርመራ ሳያደርግ በመቆየቱ ብሎም ውሳኔም ሊሰጥ ባለመቻሉ በህግ ተገዶ ውሳኔ እንዲሰጥ በፌዴራል ከፍተኛ ፍርድ ቤት የአስተዳደር ችሎት ላይ ክስ እንዳቀረቡበት ገልጸዋል። አቤቱታውን ስንመረምር እንደውም እነሱ ካቀረቡልን ቅሬታዎች እጅግ በጣም የገዘፉ ማስረጃዎችን ያገኘ ነው። በብዙ በኩል በአስተዳደር በኩል የአስተዳደር ብልሹነት እንዳለ፣ በፋይናንስ በኩል የፋይናንስ ብልሹ አሰራር እንዳለ፣ ክሱ የቀረበለት ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴን የባንክ ሂሳቦች ማገዱንም ጠበቃው
ተናግረዋል። ፌደራል መጀመሪያ ደረጃ ፍርድ ቤት ክስ ከቀረበለት በኋላ የግንቦት 5ም ሆነ ሰኔ 4 የተደረገው ጠቅላላ ጉባኤዎች የተደረጉ ውሳኔዎች ሁሉ እንዲታገዱ ትዕዛዝ ሰጥቷል፣ ታግደዋል። የኢትዮጵያ ኦሎምፒክ ኮሚቴ በአገር ውስጥ በ11 ባንኮች ያሉት አካውንቱ እንዲታገድ ትዕዛዝ ተሰጥቶ ታግዶ ይገኛል። እንግዲህ ይሄ ማለት አንደኛ ተከሳሽ የኦሎምፒክ የራሱ ኮሚቴው ነው፣ ተቋሙ ነው። ስለዚህ ተቋሙ ተከሰሰ ማለት በተቋሙ ስር ያሉ ጠቅላላ ጉባኤ ወይም ደግሞ ምርጫ ላይ የነበሩ ጠቅላላ ጉባኤዎች ወደ 16 አባላቶች የእነሱ ምርጫ ያደረጉበት መታያ ደንብ ሲታገድ እነሱም በዲፎልት ታግደዋል፣ ምንም አይነት እንቅስቃሴ አያደርጉም። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በዚህ ክስ ላይ ምላሽ እንዲሰጡበት ለማግኘት በተደጋጋሚ ብንደውልም በጽሁፍም ብንጠይቅም ልናገኛቸው አልቻልንም። ኮሚቴው ትናንት በሰጠው መግለጫ ግን የስፖርት ነክ ጉዳዮች በመደበኛው ፍርድ ቤት እንደማይታዩ በመግለጽ የውሸት ቃለ መሐላ በማቅረብና ተረኛ ችሎትን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት እውነተኛ የህግ መሰረት የሌላቸው መሆኑን ያሳያል ብሏል። እንቅስቃሴው በአስቸኳይ ሊቆም ይገባል ያለው የኢትዮጵያ ኦሎምፒክ ኮሚቴ በሚደረገው ነገር ሁሉ ሀገር እንዳትቀጣ ጥንቃቄ ሊደረግ ይገባል ሲልም አሳስቧል። ከከሳሽ ጠበቆች አንዱ የሆኑት ጠበቃ ጳውሎስ ተሰማ ግን የኦሎምፒክ ኮሚቴው ከቶኪዮ ኦሎምፒክ ጀምሮ ከገንዘብ ሚኒስቴር 200 ከመንግስት የልማት ድርጅቶች ደግሞ 100 ሚሊዮን ብር ገቢ እንደተደረገለት በመጥቀስ መንግስት ሀብቱ የት ደረሰ የሚለውን የመመርመር ስልጣን አለው በማለት የኮሚቴውን መቃወሚያ ውድቅ አድርገውታል። አይኦሲ በአገር ውስጥ የህግ ጉዳይ ጣልቃ አይገባም። ስዊዝ ራሱ የሚገኘው የዓለም አቀፍ የስፖርት ፍርድ ቤት ካስ የሚሰጣቸውን ውሳኔዎች የስዊዝ አገር ፍርድ ቤቶች የሚቃረን ከሆነ መደበኛ ፍርድ ቤት ቀርበው ይሻራሉ። እና አሁን በእኛ ጉዳይ ላይ እንደ መስፈራሪያ ሆኖ የቀረበው አገሪቱ ልትቀጣ ነው። በፍጹም አይኦሲ አገሪቱን የሚቀጣበት አንዳችም ምክንያት የለም። አይቀጣም፣ መቅጣት አይችልም። ቢችል እንኳን ኖሮ ሊቀጣ የሚገባው ኦሎምፒክ ኮሚቴዎች ተነኩ ሳይሆን የኦሎምፒክ ኮሚቴዎች አላግባብ የስልጣን ማራዘም፣ አላግባብ ደግሞ የፋይናንስ ስርዓቱን አቢዩዝ ማድረጋቸው፣ ኦዲት አለመደረጋቸው፣ እነዚህ ነገሮች መንግስት አለመቆጣጠሩ ነው ሊቀጣ የሚገባው። በመንግስት ቸልተኝነት ነው እንጂ መንግስት ጭራሽ አይኦሲ ነካ ብሎ አንዳችም የህግ ቅጣት በአይኦሲ የለም። ክሱ የቀረበበት የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ነው ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቡ ግራቀኙን አገናዝቦ እንዲመለከተው ሲል ጥሪ አድርጓል። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ። የኢትዮጵያ ኦሎምፒክ ኮሚቴና አመራሮቹ ላይ ክስ ያቀረቡት አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እንዲሁም የኢትዮጵያ ቴኒስ ፌዴሬሽን ሲሆኑ ከከሳሽ ጠበቆች አንዱ የሆኑት የህግ አማካሪና ጠበቃ ጳውሎስ ተሰማ ናቸው። ከደንቦቹ ከህጎቹ ውጪ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ መጥራቱ፣ ግንቦት 5 እንዲሁ ደግሞ ሰኔ 4 ደግሞ ውሳኔዎች ማሳለፉ፣ እነዚህም ህገ ወጥ ናቸው። ምክንያቱም የእኛን ደንበኞች ጨምሮ ለሌሎች ፌዴሬሽን ብሔራዊ ፌዴሬሽኖች ጥሪ አልተደረገም። ጥሪው ደግሞ ህግ በሚፈቅደው የጊዜ ገደብ ውስጥ የተቀመጠም አይደለም። ሁለተኛው ቦታ ደግሞ የፈረንሳይን ጉዞ በተመለከተ ሂውማን ትራፊኪንግ ተሰርቷል የሚል መረጃዎች ደርሶናል። ስፖርቱን የማይመለከታቸው ሰዎችም ጭምር በዚህ ተሳትፈዋል። በዚህ ከተሳተፉ ደግሞ የቀጥታ ሂውማን ትራፊኪንግ ውስጥ ይወድቃል። ስለዚህ በፌዴራል መጀመሪያ ደረጃ ፍርድ ቤት ያቀረብነው ክሱ ውስጥ ምን ያህል ሰው ወደ ውጭ ወጣ በኦሎምፒክ ወደ ፈረንሳይ ሀገር፣ ከዛ በኋላ ደግሞ ምን ያህል ሰው ተመለሰ የሚለው በፍርድ ቤት ትእዛዝ ሲጣራ የዛን ጊዜ ግልጽ ማስረጃ ይገኛል። ይህንን ካጣሩ በኋላ ለኢፌዴሪ ባህልና ስፖርት ሚኒስቴር የአስተዳደር አቤቱታ ማቅረባቸውን የገለጹት ጠበቃው ሚኒስቴር መስሪያ ቤቱ ስልጣኑን በትክክል ባለመጠቀሙና ምርመራ ሳያደርግ በመቆየቱ ብሎም ውሳኔም ሊሰጥ ባለመቻሉ በህግ ተገዶ ውሳኔ እንዲሰጥ በፌዴራል ከፍተኛ ፍርድ ቤት የአስተዳደር ችሎት ላይ ክስ እንዳቀረቡበት ገልጸዋል። አቤቱታውን ስንመረምር እንደውም እነሱ ካቀረቡልን ቅሬታዎች እጅግ በጣም የገዘፉ ማስረጃዎችን ያገኘ ነው። በብዙ በኩል በአስተዳደር በኩል የአስተዳደር ብልሹነት እንዳለ፣ በፋይናንስ በኩል የፋይናንስ ብልሹ አሰራር እንዳለ ክሱ የቀረበለት ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴን የባንክ ሂሳቦች ማገዱንም ጠበቃው ተናግረዋል። ፌዴራል መጀመሪያ ደረጃ ፍርድ ቤት ክስ ከቀረበለት በኋላ የግንቦት 5ም ሆነ ሰኔ 4 የተደረገው ጠቅላላ ጉባኤዎች የተደረጉ ውሳኔዎች ሁሉ እንዲታገዱ ትእዛዝ ሰጥቷል፣ ታግደዋል። የኢትዮጵያ ኦሎምፒክ ኮሚቴ በአገር ውስጥ በ11 ባንኮች ያሉት አካውንቱ እንዲታገድ ትእዛዝ ተሰጥቶ ታግዶ ይገኛል። እንግዲህ ይሄ ማለት አንደኛ ተከሳሽ የኦሎምፒክ የራሱ ኮሚቴው ነው፣ ተቋሙ ነው። ስለዚህ ተቋሙ ተከሰሰ ማለት በተቋሙ ስር ያሉ ጠቅላላ ጉባኤ ወይም ደግሞ ምርጫ ላይ የነበሩ ጠቅላላ ጉባኤዎች ወደ 16 አባላቶች የእነሱ ምርጫ ያደረጉበት መታያ ደንብ ሲታገድ እነሱም በዲፎልት ታግደዋል፣ ምንም አይነት እንቅስቃሴ አያደርጉም። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በዚህ ክስ ላይ ምላሽ እንዲሰጡበት ለማግኘት በተደጋጋሚ ብንደውልም በጽሁፍም ብንጠይቅም ልናገኛቸው አልቻልንም። ኮሚቴው ትናንት በሰጠው መግለጫ ግን የስፖርት ነክ ጉዳዮች በመደበኛው ፍርድ ቤት እንደማይታዩ በመግለጽ የውሸት ቃለ መሐላ በማቅረብና ተረኛ ችሎትን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበት እውነተኛ የህግ መሰረት የሌላቸው መሆኑን ያሳያል ብሏል። እንቅስቃሴው በአስቸኳይ ሊቆም ይገባል ያለው የኢትዮጵያ ኦሎምፒክ ኮሚቴ በሚደረገው ነገር ሁሉ ሀገር እንዳትቀጣ ጥንቃቄ ሊደረግ
ሊደረግ ይገባል ሲል ማሳስቧል። ከከሳሽ ጠበቆች አንዱ የሆኑት ጠበቃ ጳውሎስ ተሰማ ግን የኦሎምፒክ ኮሚቴው ከቶኪዮ ኦሎምፒክ ጀምሮ ከገንዘብ ሚኒስቴር 200 ከመንግስት የልማት ድርጅቶች ደግሞ 100 ሚሊዮን ብር ገቢ እንደተደረገለት በመጥቀስ መንግስት ሀብቱ የት ደረሰ የሚለውን የመመርመር ስልጣን አለው በማለት የኮሚቴውን መቃወሚያ ውድቅ አድርገውታል። አይኦሲ በአገር ውስጥ የህግ ጉዳይ ጣልቃ አይገባም። ስዊዝ ራሱ የሚገኘው የዓለም አቀፍ የስፖርት ፍርድ ቤት ካስ የሚሰጣቸውን ውሳኔዎች የስዊዝ አገር ፍርድ ቤቶች የሚቃረን ከሆነ መደበኛ ፍርድ ቤት ቀርበው ይሻራሉ። እና አሁን በእኛ ጉዳይ ላይ እንደ አንድ እንደመስፈራሪያ ሆኖ የቀረበው አገሪቱ ልትቀጣ ነው። በፍጹም አይኦሲ አገሪቱን የሚቀጣበት አንዳችን ምክንያት የለም። አይቀጣም፣ መቅጣት አይችልም። ቢችል እንኳን ኖሮ ሊቀጣ የሚገባው ኦሎምፒክ ኮሚቴዎች ተነኩ ሳይሆን ኦሎምፒክ ኮሚቴዎች አላግባብ የስልጣን ማራዘም፣ አላግባብ ደግሞ የፋይናንስ ስርዓቱን አቢዩዝ ማድረጋቸው፣ ሪት አለመደረጋቸው፣ እነዚህ ነገሮች መንግስት አለመቆጣጠሩ ነው ሊቀጣ የሚገባው። በመንግስት ቸልተኝነት ነው እንጂ መንግስት ጭራሽ አይኦሲ ነካ ብሎ አንዳችም የህግ ቅጣት በአይኦሲ የለም። ክሱ የቀረበበት የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ነው ያለውን ግልጽ ህገ ወጥ ተግባር የስፖርት ቤተሰቡ ግራቀኙን አገናዝቦ እንዲመለከተው ሲል ጥሪ አድርጓል። ለዲ ደብልዩ ሰለሞን ሙጬ ነኝ ከአዲስ አበባ።